የምወድህ እባክህ ወዴት ነህ ይልሃል እግዚአብሔር፣ እባክህ ወዴት ነህ። ኑዛዜ እስከምን ድረስ ነው መናዘዝ የሚገባ? የትኛዎቹ ናቸው? እስካስታወስነው ድረስ ባጭሩ፣ እስካስታወስነው ድረስ መወዝ ወድቀ በኃጢአት ይርሳ። ስለዚህ ይረሳ። በኃጢአት የወደቀ ቢኖር ምን አይነት አይርሳ፣ የማይረሳ ነውና። ልክ ስንናዘዘው ካህኑም ስለኛ ሙሉ መረጃ ኖሯቸው ምክር ይሰጡናል። ሁለተኛው ግን እኛም የነፍስ ረፍት እናገኛለን፣ ሰላም እናገኛለን በመናዘዝ ውስጥ ማለት። ስለዚህ ትዝ ያለንን ኃጢአት በሙሉ ዘርዝረን መናገር አለብን። የሀሳብን ኃጢአትም ጭምር ማለት የሚያውቀን እስከሆነና ባይብሏችን እስካለ ድረስ የሀሳብ ኃጢአት እዚሁ ሁለተኛው ጥያቄ እዚሁ ጠቅልዬ ላንሳ። የሀሳብ ኃጢአት ማስቆም አይቻልም። በማሰብ ብዙ ኃጢአት ይሰራል። ምክንያቱም በተፈጥሯችን ማሰብ ማቆም አንችል ማለት እንችላለን። ማሰብ ማቆም እስቲ አንድ ያቆ ማሰብ አቆሙ ቢባል አለማሰባችን እናስባል። አሁን እያሰብኩ አይደለም ብለ ስለዚህ ያለ ማቋረጥ ያለ ጽራት ይላሉ እኛ ሊቃው ያለ ማስታወል ሰው ሲያስብ ነው የሚውለው 24 ሰዓት። በዛ ሀሳብ ውስጥ ያልሰራው ኃጢአት በሀሳባችን ሁሉንም አይነት ኃጢአት ይሰርታል። በአፋችን የምናገረው የምናፍረው፣ በተግባር ልቆ የምናፍረው በሀሳባችን እንሰራዋል። እንዴት ይታያል? በቤተክርስቲያን የሀሳብ ኃጢአትን ቅዱስ እንጦንስ ምን ብሏል? ማስቆም አይቻልም፣ እንዲቀር ማድረግ አይቻልም። ወፎች በላያችን ላይ እንዳይበሩ ማድረግ ይቻላል? ካልመለሳችሁ መወያየታል። ይቻላል አይቻልም? በላያችን ላይ ጎጆ እንዳይሰሩት ሞተናል ማለት ነው ከሰው። ስለዚህ የሀሳብ ኃጢአት እንደሆኗል በላይ ላይ እንዳይመላለስ እንዳታስብ ማድረግ አትችልም። የሀሳብ ሰልጥኖ ግን በአንተ ላይ ቤት እንዳይሰራ ማድረግ ትችላለህ። እየጸለይ እያማጠብ ይህንን ሀሳብ አርቅልኝ፣ ክፉ ሀሳብ እያል በመጸለይ መቃወም ይችላል። ስለዚህ ኃጢአታችንን መናዘዝ ያለብን ዘርዝረን ነው። መጽሐፈ ኢያሱ ምዕራፍ 7 ከቁጥር 7 ጀምሮ አካል የተባለ ሰው ባለፈው ጠቅሰነው ነበር። ልጅ ሆይ ለእስራኤል አምላክ ለእግዚአብሔር ክብር ስጥ፣ ለእርሱ ተናዘዝ፣ ያደረግከውን ንገረኝ፣ አትሸሽገኝ ብሎ ኢያሱ ጠየቀ። እግዚአብሔር ተናዘዝ ግን ለእኔ ንገረኝ አለ። ለኢያሱ መናገር ለእግዚአብሔር መናገር ነው ብለን ነው ሲናገር ግን አላጥያቱ በጦርነት መካከል እያለው አንድ ያማረ የሰናኦር ካባና ወርቅ አይቼ ተመኘኋቸው። ምን አልኳቸው? ምን ማለት ነው ይሄ? ምን አጥያት ነው ተመኘኋቸው? የሀሳብ ተመኘኋቸው፣ ወሰድኳቸው ማለት ይሄ ምን አጥያት ነው? የግብር አጥያት። ከዛ ድንኳን ውስጥ ደብቂያቸው አለ። በጣም ጥሩ እኮ ምሳሌ ተሰጠ። ተመኘው የልብ ነው የሀሳብ ነው፣ ወሰድኳቸው የግብር ነው በተግባር የተፈጸመ ነው። ድንኳን ውስጥ ደግሞ ሸሽጌዋለሁ። ሰው የሰው ገንዘብ ተበድሮ ወይ ሰርቆ ባንክ አስገብቶ መጥቶ የፊት ማን ይችል ይቻላል? መጀመሪያ የሰረቀውን የተዋሰውን ገንዘብ ምን ማለት አለ መመለስ አለበት። የኃጢአትን ፍሬ እየበሉ ንስሐ ነው። ስለዚህ ምን አለ? ድንኳን ውስጥ ከትቼዋለሁ፣ ከስር ሸሽጌዋለሁ። ስለዚህ ዘርዝረን ትዝ ባለን መጠን አይምሯችን ባስታወሰው መጠን መናዘዝ ይገባል። ከዚህ ጋር ተያያዥ ጥያቄ አሁን የመጣው ሁሉንም ኃጢአታችንን እንዴት ልናስታውስ እንችላለን? ያላስታወስነውን ያልተናዘዝነው ኃጢአት ስርየተ ኃጢአትም ይላል። በጣም ጥሩ ጥያቄ ነው። የረሳ ነው መሆኑን እግዚአብሔር ያውቃል? ያውቃል። አላማው እኮ እያለ በመሰረቱ የሰራነውን ኃጢአት በሙሉ እማናውቀው ይበዛል። ምሩአቴ አንጻኒ ከተሰወረ ኃጢአት ያድነኝ ይላል ዳዊት ሲጸልይ። ይህንን የእኛ ሊቃውንት በሶስት ይተረጉሙታል። የተሰወረ ኃጢአት የተባለው አንደኛው እኔ የማውቀው ሰው ማያውቀው ኃጢአት አለ። እኛ የምናውቀው ሰው ማያውቅብን ኃጢአት የለም አለ። ሰው ቢያውቅን እንደው አይነት ላፈር የሚለን ግን ተሰውሮ ያለ ከሰው የተሰወረ እኛ ብቻ የምናውቀው ኃጢአት አለ። ሁለተኛው ኃጢአት ይላሉ የኛ አባቶች ሰው የሚያውቀው እኛ ማናውቀው ኃጢአት አለ። ገኔ እኮ የነገሩ ቢተው እያለ ሰው ያወራብናል። እኛ ግን ኃጢአት መሆኑን አላወቅም። ምናልባትም ጽድቅ መስሎ ነው ያልምንሳ ሁለተኛ። ሶስተኛው እኛም ሰውም የማናውቀው ደግሞ ኃጢአት አለ። ማንም የሚያውቀው እግዚአብሔር ምዋት ያንሳል ከተሰወረ ኃጢአት ያለ እግዚአብሔር እያንዳንዱ የሰራነውን መተን እናዘዝ ብሎ ቢሆን ይቅር የሚለው ማናችን ልንናዘዛል? አላማው መጸጸታችንንና ነፃ ፈቃዳችንን ሰጥተን በፊቱ በድያሉ ብለን ማመናችን የሚፈል። ስለዚህ የረሳናቸውን ኃጢአቶች አሁን መተን ጸሎት እናስደርጋለን። የመጨረሻው ስጋው ደግሞ ስንቀበል ስጋው ደግሞ ስርየት ያገኛል። ስጋው ደግሞ የኃጢአት ስርየት ያስገኛል የሚለው ሲነሳ ጥያቄ የሚነሳው ምንድን ነው? ንስሐ የገባ ሰው ሌላ ምን ስርየት ያስፈልገዋል ቢባል
በንስሐ ያላስተዋወስናቸውን ኃጢያቶች በስጋው ደግሞ እግዚአብሔር ምን ይልልናል? ይቅር ይልልናል፣ ያጠፋል። ስለዚህ ሁሌ በመደር ሁሌ መውደቅ ሁሌ መነሳት ስላለ አምላካችን ኢየሱስ ክርስቶስ በመስቀል ያድነንም፣ ግን ደግሞ መውደቃችን መነሳታችን መበደላችን አይቀርም። የራሳችሁን መዳን በፍርሃት ፈጽሙ ይላል ቅዱስ ጳውሎስ። ክርስቶስ አድኗችኋል፣ ግን ደግሞ የራሳችሁን መዳን የቀረውን ደግሞ ራሳችሁ ፈጽሙ። ስለዚህ ንስሐ የገባን ጊዜ የምንታገለው ነው ማለት ነው። ሌላው የምደጋግመው ኃጢአት ሲኖር ምን ላደርግ ነው? ሁልጊዜ የምሰራው ኃጢአት ይህም ልጠቅሳ ነው። ቅዱስ ጳውሎስ ተናግሮታል። ምን ይላል ቅዱስ ጳውሎስ? የምፈልገውን ጥሩ ነገር አላደርገውም። እስቲ የምፈልገውን ጥሩ ነገር አላደርገውም፣ የማልፈልገውን ክፉ ነገር አደርገዋል። እንደው እኛ ነው ይመስል ስለማን ይገጣም እናንተ መልካሙን ማድረግ አለኝ፣ ፈቃድ አለኝ፣ መልካሙን ማድረግ ግን የለኝም። በጎ ነገር መስራት ፈልጋለሁ ግን አላደርገውም። የማልፈልገውን ኃጢአት እሰራለሁ፣ የምፈልገውን ጽድቅ ግን አልሰራም። ለዚህ ለሞት ከተሰጠ ስጋ ማን ያድነኛል? ሁልጊዜ እኛ የምንፈልገውን አይነት ጽድቅ አንሰራ፣ የማንፈልገውን ኃጢአት ደጋግመን እንሰራ። አንድ ኃጢአትን ደጋግመን ስንሰራ ካህኑ የሚያማክሩ ካህን ከሚሰጡ ብዙ ጠቀሜታዎች አሉ። ይሄ የኃጢአት ምን እንደሆነ መወያየት ምንጩ ምንድን ነው? ሁልጊዜ እየመጣ ልንናዘዘው እንችላል። ለምሳሌ አንድ ገንዳ ውስጥ የሻወር ገንዳ ውስጥ የሻወር ቧንቧ ቢከፈትና ገንዳው ቢሞላ መፍትሄው ይህንን ውሃ እየቀዱ ማፍሰስ ነው ወይስ ቧንቧውን መዝጋት? ቧንቧውን መዝጋት ማለት ነው። ኃጢአት እንድንሰራ አንድ ኃጢአት በተደጋጋሚ እንድንሰራው የሚያደርገን ምንድን ነው? የምንውልበት ቦታ ነው? የምናሳልፍበት የምናመሽበት ስፍራ ነው? የምንውላቸው ጓደኞች ናቸው? የምናነበው መጽሐፍ ነው? የምናየው ፊልም ነው? የምናወራው ወሬ ነው? ምንድን ነው? እና ማለት እኮ ወደኋላ ስንመለስ ችግሩ ምን እንደሆነ ይታወቃል። ኃጢአትን እንድንሰራ የሚያደርገን ማለት ነው። ስለዚህ ምንጩን ነው ማድረግ እንጂ የፈሰሰው ውሃን እየቀዱ ብቻ መጥፋት ዘላቂ ፈትሄ ያመጣች። ስለዚህ መታገል አለብን። ኃጢአት ላለመስራት የምናደርገው ትግል እኮ ዜር ቆጣው ያመነታ ነው ምራ ዛሬ ስደው አላደርገው ብለን ያደረግናት እንቆጥራል። በመጽሐፈ መነኮሳት አንድ ልጅ ከረድ ሆኖ ያመነች አገር ሆነ ያደረገ እና ሁልጊዜ እሳቸው እግዚአብሔር ታብሎ ሳያሰናብሉት አይተኛም። እየሰማችሁ እና እሳቸው ሳያሰናብሉት አይተኛም። አንድ ቀን ሊሰራበት ሲመጣ እኛ አባት እንቅልፍ ወስዷቸዋል። አሁን መተኛት ፈልጓል፣ ግን ደግሞ ጥሩ ሜዳ የእሳቸውን ቡራኬ ሳይቀበል ማለት ነው። ስለዚህ ልጠብቃቸው ብሎ ቁጭ አለ። ሊጠብቅ እኛ አባት ገብተዋል። እሱ ደግሞ ለመተኛት መጀመሪያ የእሳቸው ምን መቀበል አለ ቡራኬ። መጨረሻ ላይ እንቅልፍ ወሰዱ አቃለ እና ተኝቶ ጠዋት ላይ እሳቸው ቀድሞ ነበር። ቀድሞ ሲነቁ እሱ ተኝቷል። ተኝቶ ግን ሰባት የብርሃን አክሊሎች ዘውድ ማለት ነው፣ በጭንቅላቱ ዙሪያ ሰባት የብርሃን አክሊሎች አሉ። ደነገጡና አማትበው ጸሎት አድርገው ከዛ በኋላ ተሰቀሱ። ምን ሆነ ነው እዚህ ምን ትሰራለህ? ለምን አትተኛ ገባ? ለምን እዚህ ተኛ? አይ እኔም አርሶ ሳይባሉኝ ላለምተኛ ነው፣ ግን ሌሊት አለ ሳይባሉኝ አልተኛ ብዬ መጣሁ። ግን ደግሞ አይ በቃ እሳቸው ከተኙ የምንዳለብኝ ብዬ ሊሄድ ጀምርና ስመለስ ሌሊት ጀምርና ስመለስ ሰባት ጊዜ ተመልሻለሁ። ስንት ጊዜ? ለሰባቱ መመላለሶች ነው ነዛ ተፈጠሩ። ስለዚህ ኃጢአት ላለማድረግ ያደረግነውን ትግል ራሱ ላለመስራት እንደው የዛሬን አልሰራ እንደው ነገ እሰራዋለሁ ብንል ይሻላል። ሁሉን ለምና ምክንያቱም ዲያግኖስ ይሄዳል ለዛ ነገ ይመጣል ተብሎ አባ ታድራ እና ማለኛ አባ ሁለት መነኮሳት አሉ። ሰይጣን ይፈትናቸዋል። ጸባ ፍልሰት ይባላል። የመነኮሳት ትልቁ ፈተናቸው ገዳም ጥሩ ነው ሲቀመጡ አሁን ቤት ከተማ ስንት ነገር አለ እያለ እንዲፈተን እንዲወጣ ውጣ ውጣ ይባል። አንድ አባት እኮ በየገዳማቱ ሁሉ ከገዳም ገዳም ሄድ ራሱ ለመነኩሴ ጥሩ አለ ከገዳም ገዳም እንኳን ከተማ ማለት እና እዛው በየገዳማቱ ሁሉ ቤት የሰሩበት አባት አሉ። የመዞር ችግር ኖሮበት በቃ ከሚመላለስ ሲመጣ ማረጋ ነው። እነዚህ ሁለት መነኮሳት 40 ዓመት ሙሉ ከዲያብሎስ ላይ ሲዘብቱ ልክ ክረምት ላይ ሚት ወደ ከተማ ይባባሉና አንደኛው አባ ሚላ አይ አሁን ክረምት ነው ጭቃ በጋ ላይ ይላል። ከዛ ሰይጣን እሺ ብሎ ይላል። መቼ ነው
በጋ ላይ ሊቆሰቁሳቸው ማለት ነው። በጋ ደግሞ ሲመጣ ይህ በጸራራ ሳይለኛል ክረምት ይሻላል። እንደዚህ እያሉ በጣም ብዙ ዓመት አሳለፉ። መጨረሻ ሰይጣን ተሳድቦ ሄደ። ስለዚህ መታገል አለብን ላለ ደጋግመን ከምንሰራው አዳ ለመላቀቅ መታገል ራሱ እግዚአብሔር ዋጋ ይቆጥርበታል። ከዲያብሎስ ነው ቅዱስ ጳውሎስ ገና ደምን እስከ ማፍሰስ ከኃጢአት ጋር አልተጋደላችሁ ይላል። ምን እስከ ማለት ገና እኛ ምን አሁን እኛ ሆነን ለመናገር ሰይጣን እየፈተነ ነው ነው ሰይጣን ከሚፈትነን ራሳችንን የምንፈትነው አይበቃም? እንግዲህ የወጣትነት ፈተና ትልቁ ፈተና ዝሙት ነው። በወጣትነት የሚመጣ ፈተና ወደ ዝሙት የሚመሩ ወሬዎች እያወራን እያነበብን እያየን እየሰማን በዝሙት ተፈተንኩ ሰይጣን ፈተነ የሚሉ ያሳፈ እያራገቡ መቃጠል ሆነ ያለ ራሱ እያራገበ ራሱ መቃጠል እና እንዲሁም ሰይጣን ፈተኔ ማለት ራሱ ትንቢት ነው ይላሉ አባቶቻችን። በጣም የደንቃቸው አባ አንቶንስ ጋር የመጀመሪያው መነኩሴ ነው እሱና መቃስ አንድ ወጣት መነኩሴ መጥቶ አማከረው አባቶንስ እየሰማችሁ ነው እያለቀሰ አባቴ እኔ 10 ዓመት ነው ከመነኮሱ ሰይጣን አስቸገረኝ ይላል። ፈተናውን አልቻልኩትም አባቴ ይኸው 10 ዓመት ሙሉ ይጸልዩልኝ ብሎ ተማረው ተናግሮ ይሄ ዲያብሎስ ነው። በህያው እግዚአብሔር ስም እምላለሁ ይሄ ሰውዬ በመንኮሱ ምን ባላቀም አለ። የእኛ ሰይጣን ምኞታችን፣ የእኛ ሰይጣን ፍላጎታችን። እኛ የትኛው ቅድስናችን የሚፈጥር የትኛው ተጋድሏችን ስንት ቅዱሳን እያሉ መከራ የሚያሳዩ እኛማ በፈቃድ ከእሱ ጋር ተስማምተን እሱ የሚፈልገውን እየሰራ ስለዚህ አንድ ኃጢአት ደጋግመን የምንሰራው ከሆነ አርቅልኝ ስለት መሳር ቁጥር ኃጢአት አላቸው ብሎ ይቻል በእውነት ከዚህ አውጣኝ፣ ከዚህ ችግር አውጣኝ። ጾም ሲመጣ ደግሞ ሁልጊዜም ጾም ሲመጣ የእኛ ቤተክርስቲያን እንግዲህ ጾምን የምታየው እንደ ግብዣ ልክ ምግብ በጣም ብዙ አይነት ምግብ እንደቀረበለት ሰው ልክ ጾም ሲመጣ በመንፈሳዊ አይነት ስናየው ደስ የሚያሰኝ ነገር ቅዱስ ያሬድ ምን ይላል? ሀዘን ለአብዳን ይላል። ጾም ለሰነፎች ሀዘን ነው። ልክ ገና ሲገባ የሚበሳጭ እንኳን ገና ጾሙ በገባ በአንድ ቀኑ ስንት ቀን ቀረው ገና እኮ አንድ ቀኑ በዛ ጾም የኢትዮጵያ ቤተክርስቲያን ትንሽ አበዛል። ጾም የስጋ ረሃብ ነው፣ ልክ ነው። በስጋ መራብ ነው ጾም፣ የነፍስ ግን ጥቃም። በስጋ ብንራብ በነፍስ ምን ይላል? ምን ትጠቅማለች ጾም? እማ ለጸሎት ይላል። የጸሎት እናት ናቸው። ሰው ሲጾም የመጸለይ ፍላጎቱ ምን ይላል? ይጨምራል። ብሶ ቤተክርስቲያን ሄደው በጾም ነው በምስል ግልጽ እኮ። ስለዚህ የጸሎት እማ ለጸሎት ወእህታ ለአርምሞ ዝምታን ታመጣለች። የዝምታ እህት ናት። ሰው ሲርበው እኮ ዝም ይላል አይደለም? ዝም ሲል ደግሞ በመናገር ከሚሰሩ ብዙ ኃጢአቶች ምን ይላል? ብዙ በተናገር ቁጥር ይቆጨኛል፣ ዝም በማለት የተቆጭቻለሁ ይላል ቅዱስ አንሳነች። ስለዚህ በአንደበት ከምንሰራው በጾም እንከልከል። ከዛ ወጥንተ ወታጽምም ሁሉ ፍትወታ ተዝስጋ የስጋን ፍትወት ምኞት ሁሉ ጸጥ ታደርጋለች። ጾም ያጠፋል። ስለዚህ ምን አለ ጌታችን? አጋንንትን ሊያወጣው አርያም ሞከሩ ውጣሉ ይሉት እንዲ አላቸው። መጨረሻ ላይ ልናወጣው ያልቻልነው ምንድን ለምንድን ነው ጋር ማለት እንዲህ አይነቱ በጾምና በጸሎት ካልሆነ ምን ይለች ጋኔ ብቻ ይመስላል። በጾምና በጸሎት ካልሆነ የማይወጣ የሆነ ክፍል ማዳለ ሁላችን ልንላቀቀው እየፈለግን ልንላቀቀው ያልቻለ ብዙ ሞክረን ካህን መክሮን ረተ የረተው ብለው ብዙ ጥረት አድርገን ያቃተን ነገር ሊኖር ይችላል። በህይወታችን ልንቋቋም ያልቻለ እንደው ምን አለ ጌታ ብታላቅቀኝ ምንለው? እንዲህ አይነቱ ከጾምና ከጸሎት ነገር ሊወጣ ምን አይነት አይችልም። ስለዚህ ለሌላ ጉዳይ ሱባኤ እንደሚይዘው እስቲ ከዚህ ኃጢአት አውጥ ይህንን ልማድን አርቅ ብሎ አንድ ሰው መለመን መማሳ ያስወድ እግዚአብሔር ይረዳ ድካማችን ስና በራሴ ከዚህ ኃጢአት እላቀቃለሁ ብሎ የሚያስብ ሰው መቼም አይለቀቅም። ሁለተኛ በራሴ እላቀቃለሁ ማለት ራሱ ኃጢአት ስለሆነ ሌላ ኃጢአት ጨመረ ትቢት ሆኖ ስለሚያ ስለዚህ ደጋግመን የምንሰራውን ኃጢአት ካህናት እያማከር ካህናትን መምህራን ቤተክርስቲያን ብዙ ናቸው እያማከር መጽሐፍት እያነበብ መጽሐፍት ላይ እኮ እግዚአብሔር ይናገራል። ጸሎት ስናደርግ እግዚአብሔር እናናግረዋል። መጽሐፍት ስናነብ እግዚአብሔር ያናገረናል። እሱ ነው የሚናገረው። ስለዚህ ለእኛ ለኃጢአታችን መፍትሄ የሚሆን የሚናገሩ መጽሐፍት ያሉበት በተለይ ገድላት ድርሳናት ከሂስቶሪካል ፖይንት ኦፍ ቪው እያዩ ክሪቲካል የሚያደርገዋል። እንደዛ አይደለም
ሲወድቁ ሲነሱ ስትናቸው የነሰናቸው ያቆሉኛን የኛን ሩሰት እንድንረዳው እንዴት እንዳለሁት አባውን የክርስትና ምድር እንዴት እንደኖርን እና ወጥቷል ነው። ስለዚህ አንድ ያጥብን ያበረታና ያጥናና እንዴ ቢነበው ብቻ በጣም ብዙ መጻፍ አለ ለቤተክርስቲያናችን። ሌላው ገዳማት በመሳለም ለአባቶች ጸሎት በማሳያስ ስርየት ይገኛሉ ወይ? ሙሉ ስርየት ይገኛሉ ወይ? ሙሉ የሚለው ጥያቄ ድሮ ትሩፎልስ ስንፈጠር ኦል ካለው ኮልስ ነው። ስለዚህ ሙሉ የሚለው አይሳም። ለስርየት ኮንትሪቢዩት ሊያደርግ ይችላል። ወደ ገዳማት፣ ወደ በጎ ወደ ልዩ ገዳማት መሄድ ለኃጢአት ስርየት ሊጠቅም ይችላሉ? አዎ ሊጠቅም ይችላል። ብቻውን ግን ሊጠቅም አይችልም። ሌላው ቀርቶ ቃል ኪዳኑን ስናየው ይሄ ለብቻ ስርየት ይደረግለታል የሚል እንኳን ብናገኝ አብሮ እኮ ምን አለ ስርየት ይደረግልኛል ብሎ በልቡ ምን ማለት አለ ማመን አለበት። እኛ መቼ እናምናለን ማለት ነው። ስለዚህ ከእምነት ይጀምራል። ከዛ ውጭ ምስጢራተ ቤተክርስቲያን የሚተካ ቃል ኪዳን ነው። ምስጢረ ንስሐ፣ ምስጢረ ቁርባን አምላካችን ንስሐ ባገብቱ ተፋላችሁ ጋር ጌታ ቀጥሎ ስለ ለኔ ያልበጣ የዘላለሚዎች የለው ብሏል። እነዚህ ምስጢራት የሚተካ ምንም ነገር ግን ድጋፍ ሊሆን ይችላል። ያደረገው ድካም የኃጢአቱን ይቅር ለማስፋት የለፋው ልፋት ይቆጠርለታል። ያቺ ሴት ሽቱ ይዛ አልመጣችም ወደ ጌታ? እያንዳንዱ እርምጃ ተቆጥሮላታል። ይቅር በላይ ለማለት መጣ። ከዛ ጠርሙሱን ሰብራ ሽቱን አፍስስች። ከዚህ አለቀሰ። አምላካችን ቤቱ በሽቱ ተሞላ። ይሁዳ ተበሳጨ። ጌታ ግን ምን አለ? ያደረገችው እንኳን እናንተ ዘንድ አለ ወንጌል በሚነገርበት ሁሉ በእሷ መታሰቢያ ያለው ምን ይላል? ይሰበክላታል፣ ይነገርል፣ ዋጋው አይጠፋባት ለዘላለም። ለዚህ ነው እና አሁን ችግር ጠርሙስ ሰብራ ሽቶ አፈሳ በዓለም ሁሉ ከተሰበከላት እነ ጊዮርጊስ አንገታቸውን ሰብሮ ደማቸውን አፈሳው አይነገርላቸው ይነገርላቸዋል ብላ ቤተክርስቲያን ቅዱስ አንስታስ። ስለዚህ ድካም ቅድስት አትናስያ ምትባላለች። ቅዱስ ዮሐንስ አንስ የሚባሏቸው ዮሐንስ ህጆ ኮሎቦስ እሱ አገኘችው። ንስሐ ልትገባ መጀመሪያ ጥሩ ሴት ነበረች፣ በኋላ ሴተኛ አዳሪ ሆነች። ከእሷ ቤት ገብቶ ዝሙት የምትፈጽምበት ቤት ውስጥ ገብቶ አገኛት። ቅዱስ ዮሐንስ አንስ ሲያያት አለቀሰች፣ ደነገጠች። ይቅር በለኝ አባት ያለች እግዚአብሔር ይቅር ይበልሽ ብሏት ጥሏት ሄደ። ኧረ አባት ያናግረኝ እያለችው ስትከተለው ሲሄድ ስትከተለው በጣም ብዙ ኪሎ ሜትር ተጓዙ። እየወደቀች እየተነሳች ተራራ፣ እሱ ደግሞ በፍጥነት ነው የሄደው። መጨረሻ ላይ ገዳም ስትደርስ በሩ ላይ ወደቀችና ሞተች። እዛ ገዳም ስትደርስ አለቀሰ። አባ አምላኪ ወይ እንዲህ አልተቻት እዚህ ጋር ትሞታለች፣ መጨረሻ ምን ሆነ ሲል ንስሐዋን ተቀብየዋል ማለት እያንዳንዱን እርምጃዋን ቆጥረ ይላታል። ስለዚህ እንኳን ገዳም ቀርቶ ይቅር በላይ ብለን የምንወድቀው የምንነሳው ድካማችን እኮ እግዚአብሔር ለመፈለግ ልቡን የሚያቀናው ሁሉ ቸሩ እግዚአብሔር ይቅር ይበለው ይላል መጽሐፈ ዜና መዋዕል። እግዚአብሔርን ለመፈለግ ምኑን የሚያቀናው? እየሰማችሁ? ምኑን የሚያቀናው? እግሩን የሚያቀናው ደግሞ የበለጠ ነው ማለት ከልብ ወደ እግር መጡ ጉዞ መሄዱ ይቅር በላይ ብሎ ብዙ ነገር ማድረግ ያንን እግዚአብሔር ይቆጥራል። የሀሳብ ብቻ ሳይሆን እያንዳንዱ ተግባር ዋጋ አላት። ግን ብቻውን ጸሎት ማስያዝም በወኪል የሚሆን ነገር የለም። ጸልዩልኝ እኔ አንተ ተኝተ ጸልዩልኝ አትችል። አብሮ መጸለይ ይቻላል። ንጉሱ ቢሆን ዳዊት አሁን ከናታን ጋር አብሮ ሱባኤ ይዘዋል። አብሮ መጸለይ ይቻላል። የአባቶች ጸሎት ይጠቅማል። አዎ ስለኛ ሊጸል ግን የእኛን አይጠቃም ነው። ለብቻችን ስለሆነ የሚፈረድብንም የምንኮነነው የምንጸልቀው ልጄ የምወድ እባክህ ወዴት ነህ ይልሃል እግዚአብሔር። እባክህ ወዴት ነህ